يهون اللات لايتوانو بزو بوتالاي تيدا لچ هوسبيتال ستير عندي ماس انشيلاي چگر اللي تبالا لچ اندگنا ده موتر فانجتنو تبالا لچ بسي نگر گراس تقابا اندزيا لچ ايه نگر ما چگر اللو وده اگزابر سو وده هواريو مهد اللبين لچ وده اگزاوس گبات يگزابر سو هواريو اندزيا لات كانسر نبره اگزابر نگرون قلبوت اوتال كزيبو هلا سلامنو لچ تنیتا يماتاك سيت كزاج مشيت جمرو سلام آگينتا تنیتا لچ برا لچ لگتا كبرام توسي يسيرو لگتا كبر چمچبالتا يوم دمين دزيلال كباري هنا يسوس تجري على بتساونو سينغران يندزيلال بعندكان همسا شيشة يبقى أني ماله يشاشة من نساونو أنو مولو ياج إسكونو مولو على بتأمسك أيالو كشاشة من نه ود أواسا لما أجلس أت لما كام كوادن يوتشي غيركو بالله بتجزء أواسا تقرها بالله وشرش غاس درس بست ورد ورد عليه كمكينا وررك غباو إنديت دونا لكم هواريو قاتت أجاو إجيونج أنا بيني ناندزيلال كزيسا جمرو سوس أرالي جمي كرمه ونزيه ألكون ورشاشة من نيجة مليشة لما عج السموكر ألوات أمالي كذابو على تتشالو يالنو جيتان أكبرو لاتستي اجيدين نزي تلالج ولتشي أسرام مستلعينونا وده قستاوس قباج نگركن هوسبيتال ستير يزماتشو زينان بره يقررو كانسر على بيشتبلان بره وده قستاوس قباج يقزابر سو نزيالات كزيس عجمرو كانسرو تنستوال موت ايهون مالي امين عليك سلامنين دينيان لو نس عويت اچان لو تلال لك لديتا كبرامتو كوي يمي كيزالك يقررو كانسر اندايات اندزيني عليك اندايات هواريو انتي يالي بكانسر الموتن بيالكين امين الموتن مالكو نس عويت اچان لو تلال لك كوي اندت نبرزين تناغره ini gestos sigeba nase sidis isi program tekabiye sabat gestos gebo kegebo wala liken degebo ha ha tedebu tekabito medebek aichalim belkin aichalim alkuñ keza wala hawariyo belkin hawariyo alkuñ begoro ante yallek begororo cancer memot yellebiñ alkin be alkin alkuñ antin tekabtashi kono tedebek shuwal awaqimati choro tedebekut kan bale betishim tekamtwal tagaye tagaye mirishin alkin ulete andijeno alkuñ isum tekabtwal bene jiatgar bene jikabal alkin amen alkuñ akma ataw iskezi koyo ahun ban damo mato አሁን ተፈውሰሽ አይደለ? አዎ እሱም ተመርምዬ መናሳ እዚ ከሰባት እዚ ተገልግዬ መስከረም 10 ዳግም አመመኝ ሲያመኝ ዶክተር ቃላሙ ጋር መጣሁ ሲመጣ ዶክተር ቃላሙ ዝም ብሎ እጥት ነው እንጂ ካንሰር አይደለብሽ ማለት የለም ማለት ለጌታ ክብር ለልታ እንደዚህ ትላለች አባ የሆነላት ሚጣ በመታይበት ሰዓት ነውና በቤቷ ቁጭ ብላ Jesus Wonderful TV ከፍታ በመታይበት ሰዓት ላይ በሚሆነው ነገር በጣም ስለተገረመች ለአምስት አመት ሆዴ ላይ እባጭ ነበር አለች እባጭ ነበር እጄን TVው ላይ ጫንኩና እግዚአብሔር ይሁንልኝ አልኩኝ አለች እባጩ ለአምስት አመት በሆዴ ላይ የነበረው እባጭ ወዲያው ቀለጠ ትላለች ለጌታ ክብር አምጦ ለታለች በጣም የገረመኝ ነገር እዚ ቤተ ቁጭ ብዬ ሚዲያ ያያየው ይሄ ታምርማ ከሆነ መሄድ አለብኝ አልኩኝ ወደ ጌስታውስ መግባት አለብኝ አልኩኝና ወደ ጌስታውስ ገባው ወደ ጌስታውስ ገባ የእግዚአብሔር ሰው ሐዋርያው እስራኤል እንደዚህ አለኝ እናትሽ ላይ የወጣ የሞት አዋጅ ነበር ሞት አይሆንም አለኝ አሜን ብዬ ወጣው ድንገት መኪና ውስጥ ሳለች እናቴ ያለችበት መኪና ፍሬኑ ተበጠሰ ነገር ግን ከወጣው ከዛ ቃል የተነሳ ፍሬኑ ቢበጠስ እንኳን ሞት አልሆነም ትላለች የሴቷ ክራፍ እግዚአብሔር በእግዚአብሔር ሰው አልፎ ተናግሮሽ ሞት አይሆንም ማለሽ ቲቪ በመታይበት ሰዓት እባጩ ቀለጠ ብዙ ነገር ሆኖልሻልና በዚህ ሚዲያ የሚያዩ ሰዎች አሉ ብዙ ችግር ያለባቸው ብዙ ጥያቄ ያለባቸው ሰዎች ለነሱ ሰዎች ምታሰላልፊው መልእክት አለ ለነሱ ሰዎች የሚያሳልፈው ምንም
ወደየትም የትም ተዱ ፈውስ የለም መዳን የለም መዳን በኢየሱስ ነውና ከብዙ ነገር ያመለጥኩ ሰው ነውና አሁንም ነው ወደ ኢየሱስ ወደ መዳን ኢየሱስ ጋር አለ ለጌታ ክብር ለልታ አንጡ ፓላራይዝ ሆኖ ነበር ምግብ መብላት አልችልም በጣም እጨነቃለሁ በዚህ ሰዓት መጣው አንተ ጋር እዚህ ጉባኤ ላይ ጸለይክ የያስኩትን ደብዳቤ ሁሉ ሳይቀር ተናግረ ጸለይክ አዋጅ ተገለበጠ አልከኝ አንተ ከጸለይክልኝ በኋላ የነበረ በሽታ ሁሉ ከኔ ላይ ተወስዶ ያ ፓላራይዝ የሆነው እጄ አሁን እንደፈለገ ምግብ ይበላል ጂንቀሳቀሳል ነፃ ወጥቻለሁ ይላሉ ጌታን አክብሩላቸው ለጌታ ክብር አንተ እስቲ ሁለት እግርና እጆች ሙሉ ሰውነቴ እንደ ካንሰር ሆኖ አመመኝ እዚህ በስመጣ አንተ በትንቢት እንዲያልክ ባንቺ ላይ የካንሰር በሽታ ያለው እግርሽ ላይ ብለ ጸለይክላት ከዛ ደቃ ጀምሮ ሁለት እግሩ አይራመድም ነበር አይንቀሳቀስም ነበር ተጸለይላት ሙሉ በሙሉ አሁን ተፈውሻለሁ መዝላል ይችላል ያለች ነው ማሚ ሌላው ደግሞ እንደዚህ ያለች ነው የኔ ይት ማለት ያንቺ ይት ውጥ ትሄዳለች ውጭ አገር ትሄዳለች አልካት ከዛ ደቃ ጀምሮ ሳትቆይ የኔ ይት አሁን ወደ ውጭ ወጣለች ሌላው ደግሞ ልጄ ተምራ ነበር ተመረቃ ነበር ስራ ነበራትም ልጅሽም ስራ ትይዛለች አልካት አሁን ልጅም ስራ ይዛለች ሶስቱም ነገር ሆኖልኝ አልትላለች ኛ አባት እንደዚህ ላሉ እግዚአብሔር አምላክ ትልቅ ስራ ሰርቶልኛል ይሄ ቀኝ እግሬ ሱዳን በነበርኩኝ ጊዜ ታመመ ይሄ ሁለተኛ እግራ እግሬ ኡጋንዳ በነበርኩ ጊዜ ታመመ በጣም እሰቃያለሁ በጣም እጨነቃለሁ ከዛሬ 15 ቀን በፊት እዚ ቸርች መጣሁኝ አቆምከኝና ጸለይክልኝ ሽባል ያደርግ የወጣ መንፈስ አለ ሁለቱንም እግር መራመድ እስከማትችል ድረስ ጣላት አዋጅ አውጥቷል ከዚህ በኋላ ተፈውሰሃል አልከኝ እግዚአብሔር ይመስገን ሁለቱም እግሬ አሁን ነፃ ወጥቷል ተፈትቻለሁ ጌታን አክብሩልኝ ይላል እስቲ ሃሌሉያ ዛሬ 15 ቀን ነው 20 ቀን ዘመ ዛሬ 15 ቀን በባለፈው ሁለት ነው እዚህ ቅድም መጀመሪያ የተገለገልኩኝ ነበር አሁን የከሁንቦ ይመጣ አዎ ኮሮለን ታፈሰ ተብዬ እዚህ የወጣው ማለት ነው አሁን ተፈውሳል አሁን ደህና ነኝ ስንት ጊዜ ነው የቆየው በስላ ይሄ ወደ 5 ዓመት ይሆናል እውነት ነው አዎ 5 ዓመት ይሆናል መከላከያ በሚያረያ ላይ ገብቼ ወደ ውጭ ሀገር ሄደ ካልታከም አይደንም አሉ ከዛ ነቢያት በሀገራችን ሞልቷል አይደንም አሉ ከዛ እግዚአብሔር እስከዛ ያቆየኛል ግዜ ሳገኝ መጥቼ አጸልያለሁ እድናለሁ ብዬ ነው ቆየው ለጉባኤ ምንም ነው እኔ ግን እየተገረምኩ ነው አሜን ከኢትዮጵያ ውጭ ካልወጣ በስተቀር አትፈወስም ለመጀመሪያ ጊዜ እዚህ ግቢ ገባሁ ጸለይክልኝ የአምስት ዓመት ጥያቄ የአስር ሰከንድ መልስ አሜን ይችላል ደስ ያለው ጌታን ያከብራል እስቲ የአምስት ዓመት ጥያቄ አዋጅ ያለ እዚህ ቤት መጣው አንተ ጸለይክለት ከዛን ደቂቃ ጀምሮ ከማዘን ኢንፌክሽን ነፃ ወጥቻለሁ ያው ልጅም ወልጄ መጥቻለሁ ያለች ነው ጉባኤ ድጋሚ ያጨበጭባል ሃሌሉያ እኛ አባት እንደዚህ ላሉ ይሄ የሚታየው እጃቸው ትልቁ አውራጣታቸው ሸክም በሚመስል መንገድ አብጦ ነበር በጣም ያስፈራ ነበር ህመሙ ከባድ ነው አሉኝ በጣም እሰቃይ ነበር ጎላ ባለው በእኛ ገሳውስ ዛሌዊ ጋ ሄርኩኝ መጣሁኝ ጸለይክልኝ ከዛሬ ቀን ጀምሮ አዋጅ ተገለበጠ አልከኝ በሚያስገርም ሁኔታ ምን የሚያክለው ያበጠው ጠፍቶ ይኸው ኖርማል እጅ ተመልሷል ጌታን አክብሩላችሁ እስቲ ኢየሱስ ጌታ አባ እንደዚህ ያለች ነው እቺ እናት ከልጅነቴ ጀምሮ
የጭንቅላት እጢ ያመኝ ነበር እጨነቃለ ሁሌ ነው የሚያመኝ አንድም ቀን ረፍት አግኝቻላቅም ተጨነቁ ወደዚህ ቤት መጣው እዚህ ቤት መጥቼ ባንተ ተጸለቅኩ አንተ ከጸለቅክ ቀን ጀምሮ ከዚህ ከመያሰቃይ በሽታ ነፃ ወጥቻለሁ አሁን ድኛለሁ ያለች ነው ጎባይ ለጌታ ክብር ጭብጨባ ለታ ቆይ ከምን ነው አልከኝ ከማ እጢ ጭንቅላቴ ከዚህ በፊት የሚያመኛል አዲስ አበባ ተመርምሬ መድኃኒት ሰጥኝ ነበር ከዛን እየባሰብኝ ያመመኝ ሄደ በቃ እዚህ ወተናንዶ ጭራሽ አያቁ አዲስ አበባን ከመናገርና ከመጻፍ በቀር ከዛን እዚህ ባለቤቴንም ይዤ በጣም እሱም እንደው ከሰይት ይልቅ ወትውቶ አልቅሶ እዚህ ጋር በጣም እንትን ተቸግሮ ነው እንትን ያለው ጌታም አገኘኝ ተጸለየልኝ ከዛ ቀን ጀምሮ ከቀን ወደ ቀን ከሳምንት ወደ ሳምንት ከወር ወደ ወር ፈውስ ብቻ ሆነ ደስ ያለው ለጌታ ክብር ሃሌሉያ አሜን ለሰው የማይቻል እግዚአብሔር ይቻላል እሰይ ዛሬ ለሁላችሁ ጸልይና ሁላችሁ ተፈወሳላችሁ አሜን ሆኖ ልጃን እንኳን ደስ አለ ሲመጣ ብዙ ጥያቄ ይዞ ቢመጣም በጣም የተጨነቀበት መሬት መግዛት ይፈልጋል ግን አቅም የለው አንተ እንደዚህ አልከው ሂድ ተሳክቶልሃል አልከው በሚያስገርም ሁኔታ ከየት ይምጣ አላቅም በ1.8 ሚሊዮን ብር ቤት ገዛውኝ መሬት ገዛውኝ እግዚአብሔር ጉዳዩን አሳመረልኝ ያለ ነው ጌታን አክብሩለት እንደኛ የሆነ የነርብ ኬዝ ነበረብኝ ኦቶናይቼ ከባድ የሆነ የነርብ ኬዝ አለብሽ ብሎ እዚህ አንገቱ ጋር እንደዚህ ነበር የምታየው ቀጥ ብላ ማየት አትችልም ድንገት እንደዚህ አሉ እነሱ ሪፐር መደረግ አለብሽ በጣም እታት አለብሽ ብሎ ክፉ ወሬ ክፉ ዜና ነገሩኝ ይሄን ሰማውና እኔ ማውቃለሁ ብዬ እዚህ ቤት መጣው እዚህ ቤት ነብይ ደነቀ ጸለየልኝ እዚህ ቤት ተጸለየልኝ ከዛ ዳይቃ ጀምሮ ይሄ የነርብ ከዚህ የተባለው ከኔ ላይ ለአንቴና ለመጨረሻ ነፃ ወጥቼ ይሄው ስጦታ እየመጣ ይችላል ትላለች ለጌታ ክብር ከባሪ ሆነ የጨጓራ ባክቴሪያ በሽታ ታመም ነበር በጣም ያሰቃየኛል በጣም እጨነቃለሁ በጣም እጨነቅ ነበር ባለቤቴ መስከረም 20 አንተ ጋር ገስታውስ መጣች ጸለይክላት ለሷም ለኔም ጸለይክልኝ እሷ ተጸለየውላት ከገስታውስ ከወጣች በኋላ ከዛን ቀን ጀምሮ ተፈውሼ ቀረሁኝ ያ የሚያመኝ በሽታ ይጀለም ነፃ ወጥቻለሁ ይላል ጌታን አክብሩለት አባ እንደዚህ ያለ ነው ለሁለት አመት የሚያክል ምንም ሳይታወቅ ሰውነቱ ሙሉ ቁስል በቁስል ሆነ እጅግ በጣም ታከመ አክም ቤት አዞርኩት መዳን አልቻለም በጣም ተጨነኩና አንድ ቀን ወደዚህ ቤት መጣው እዚህ ጳጉሜ 6 እዚህ ቤት መጣው ኮንፈረንስ ነበር እዚህ ቤት መጣ ገስታውስ ላይ ማለት ነው ተጸለየለት ከዚህ ሳጀምሮ ልጅ ተፈውሷል አልከው ከዛ ሰከን ጀምሮ ልጅ ተፈውሶ አሁን ነፃ ወጥቷል ያለ ነው